ስምህ ኦሮሞ ነው አመለካከት ሁሉ አማራ ነው እያላቸሁ ያላችሁት ሀቅና ሀቅ ቦታን አይስትም ሀቅ ነው እየተናገርን ያለ ነው ሌላ ዝባ ትተን ኦሮሚያ ክልል ውስጥ ባለው የጥታ ችግር ስንት ባንኮች ናቸው የተዘረፉ ስንት ማረማ ቤቶች ናቸው ተሰብሮ ፖሊስ የሞቱ አሁን በቅርቡ በቆጂ ላይ ደብረዘይት ላይ ዝዋይ ላይ ብዙ ብዙ ቦታ በደቡብ አካባቢም እንዲሁ በርካታ ማረማ ቤቶች ከዚህ በፊት እስከ አራት መቶ ና እስከ አምስት መቶ ታራሚዎች አማራ ክልል ይሄንን ማድረግ ይችል ነበር ፋኖ ፋኖ ይሄንን ማረማ ቤቶቹን እየሰበረ ወንጀለኞችን የሰረቁትን የገደሉትን የቀጠፉትን ብዙ ወንጀል የሰሩትን ማስለቀቅ ይችሉ ነበር ግን አላደረጉም ህግ ያስከበሩበት ወይም ህግ አስከብሯል ብለን የምንልበት ዋናው ትልቁ ምክንያት አንዱ ይሄ ነው ይሄ ሁሉ ግርግር እያለ የአማራ ክልል ውስጥ አንድ ባንክ የግል ባንክ ተዘርፏል ሰምታቸዋል አልሰማንም አልሰማንም ልይነቱ ይሄን አክል ነው እነዚህን እውነታዎች ወደፊት በምናወጣበት ጊዜ አድልታቸዋል አድሎ አለ ሚዘናዊ አይደለም የሚል ትችት የሚቀርብበት ምንም አይነት ምክንያት የለም እውነትና እውነት ነው አይ አማራ ክልል ውስጥ በፋኖ የተነሳ አሁን ባለው በጸጥታ ችግር የተነሳ ባንኮች ተዘርፏል ካላችሁ የተዘረፉ ባንኮችን ማስረጃ ማምጣት ይቻላል ባንኮችን መዝረፍ ይቻል ነበር ጥሩ አመቺ ሁኔታ ነበር የተፈጠረው ግርግር ለሌባ ይመቻል እንደተባለ ከፍተኛ የጸጥታ ችግር ተፈጥሮበታል በክልል ውስጥ ፋኖ የሚንቀሳቀስባቸው ታጥቆ ነው የሚንቀሳቀሰው ሁሉ መሳሪያ አላቸው ማድረግ ይችሉ ነበር ነገር ግን አላደረጉ ሱቆች አልተዘረፉ የግለሰብ ንብረት አልተነካም የመንግስት ንብረት አልተነካም ባንክ አልተነካም ምንም የተነካ ነገር የለም ስለዚህ ህግ አስከብሯል የምንልበት ዋናው ትልቁ ምክንያት አንዱ ይሄ ነው በዚህም ቅር የሚላችሁ ስላላችሁ ለማብራራት የፈለግኩበት ዋናው ትልቁ ነገር አንዱ ይሄ ነው መንግስት እንግዲህ ፖሊስና ሚሊሻን እያስጨረሰ ነው ተብሏል አሁን በአማራ ክልል ጥሪ እየቀረበ ነው ወንድም ወንድሙን እንዳይገል እየተባለ ይገኛል ሌላው በአፋር ክልል ያለው ውጥረት አሁንም እንግዲህ ቀጥሏል ከጅቡቲ አዲስ አበባ መንገድ ዝግ ሆኗል ምክንያቱም መከላከያ ሰራዊት አንድ የአፋር ፖሊስ በመግደሉ ነው ተብሏል የአፋር ልዩ ኃይል አልፈረስም ማንገድም ዘግቷል ልዩ ኃይል ያፈረሱት አማራና ሲዳማ ደቡብ እንደሆኑም ነው እንግዲህ መረጃዎች የወጡ ከመተሐራ ድሬዳዋ ሐራር የሚወስደው መንገድ ነው እንግዲህ የተዘጋው የተዘጋበት ዋና ምክንያት እንግዲህ አንድ የአፋር ክልል ፖሊስ በሀገር መከላከያ መገደሉ ምክንያት ተደርጎ ነው እንግዲህ አዋሽ አርባ ቀበሌ ሊባ ተብላ የምትጠራ ቦታ ላይ ነው እንግዲህ ይሄ ችግር የተከሰተው በዚህ የተነሳ ነው እንግዲህ ከትላንትና ዘጠኝ ሰዓት አንስቶ ማንገድ መዘጋቱ ነው እንግዲህ የተነገረው የመከላከያ አባል ከፍተኛ ባለስልጣንን አጅቦ ሲንቀሳቀሱ ማንገድ ልቀቅ ማንገድ ዘግታል በማለት አለቅም በማለት ባለመግባባታቸው በመከላከያ ሰራዊት አባል በተተኮሰው ጥይት እንግዲህ አፋር ክልል ፖሊስ ማሞቱን ተከትሎ ነው እንግዲህ አሁን ውጥረት የነገሰው የአፋር ክልል ልዩ ኃይሎች መንገድ ዘግቷል ቁጣቸውን የቀሰቀሱበት ሁኔታ መኖሩን እንግዲህ የመረጃ ምንጮች ይጠቁማሉ ልዩ ኃይል እንግዲህ በጣም በሚያሳዝን ሁኔታ የአማራ ክልል የሲዳማ ክልል እና ደቡብ ክልሎች ናቸው ሶስት ክልሎች ናቸው ልዩ ክልልን ፈጥኖ ይፈቱት ትግራይ ኦሮሚያ አፋር ሶማሌ ሶማሌ ክልል በፖሊስም በከባድ መሳሪያ ልዩ ኃይልን አደራጅቶ አጠናክረው ይገኛሉ የላቦራቶሪ ሙከራ የተደረገው በአማራና በደቡብ ክልል ላይ ብቻ ነው ሲሉ አብዛኛዎች ተሳልቋል በአሁኑ ሰዓት ህዝብ መንግስት ላይ እምኔታ እንዲያጣ ተደርጓል ኦኔግ በኦሮሚያ ክልል ግብር እያስከፈለ እየተዳደረ ይገኛል ዛንዚባር የተጀመረው የሰላም ስምምነትም ከሽፏል የከሸፈበት ዋናው ትልቁ ምክንያትም ደግሞ ኦሮሚያ ክልልን እኔ አስተዳድራታለሁኝ በማለቱ መንግስት ፍቃደኛ ስላል